ሰላም ጤና ይስጥልን እንኳን ወደ Maths for Kids YouTube ቻናል በሰላም መጣችሁ በዚህ ቻናል ላይ በርከት ያሉ ነገሮችን ትማራላችሁ ዌልካም ቱ Maths for Kids ስለዚህ ዛሬ ይጀላችሁ የቀረብኩት ከባለፈው ሌሰናችን የሚቀጥል ነው ስለዚህ የባለፈው ሌሰን በደንብ ማየት ያስፈልጋል የዛሬው ሌሰናችን በይዝሮንዛ ስለሆነ ያንን ካልተረዳችሁት ይሄኛው ስለሚያስቸግራችሁ ስለዚህ ሀብሱሉኪ ተየለ እሺ ስለዚህ ባለፈውን በደንብ ማየት ያስፈልጋል so 10 ሲባዛ በ10 ምን ይሆናል I think obviously ለሁላችሁም 10 ሲባዛ በ10 ስንት ነው 100 አይደለም 100 ነገር ግን 100 እንዴት መጣ ነው ጥያቄው 100 እንዴት አመጣ ነው ፕራክቲካሊ ይሄንን አሳዩ ብትባሉ 100 እንዴት መጣ ብትባሉ how could you show 10 times 10 10 ሲባዛ በ10 እንዴት 100 ይመጣል የሚለውን በደንብ ማየት ያስፈልጋል ጊዜ ካለን 3 by 3 digits and አሳያችኋለሁ then next time you're going to enjoy with another is that ስለዚህ አሁን ይሄን በደንብ እንመልከት እስኪ 10 ሲባዛ በ10 እንዴት ነው 100 የሚመጣው be careful let me explain how this is obtained look 10 times 10 ማለት ምን ማለት ነው at the very beginning ምን አደርጋለሁ እንግዲህ እዚህ ጋር በደንብ ተመልከቱ 10 ይላል አንድ ማለት ምን ማለት ነው አንድ ማለት ምን ማለት ነው አዚኖ one ማለት it is one line ማለት ነው አይደል ዜሮ ማለት ምን ማለት ነው ዜሮ ማለት ዜሮ ነው ስለዚህ ምን አደርጋለሁ ዜሮን በብሮከን ላይን ነው የምወክለው አያችሁት ዜሮ ማለት ነጥብጣብ ብሮከን አደርጋለሁ again አንድ ማለት አሁንም ይሄ አንድ ማለት it is one line ማለት ነው ዜሮ ማለት the last zero እንደዚህ ይጻፋል አያችሁት then 10 ሲባዛ 10 which is 100 አይደል which is 100 simple ስለዚህ እንዴት እንደመጣ በደንብ ተመልከቱ ስለዚህ ምን ማረጋው እዚህኛው ላይ ነው የምጀምረው ይሄና ይሄ ብሮከን ስለሆኑ የጋራላቸው እንዴ የላቸው ሁለት ነጥብጣብ የሆኑ ነገሮች የጋራ አይኖራቸው እንግዲህ ይሄንን መንገድ መብራት ላይ ብትመለከቱት you know how we are going to just do this for them በጣም ቀላል ይሆንላችኋል ነጥብጣብ አለ እዚህ ጋር there is another dot ስለዚህ ምንም የጋራ የላቸውም ማለት ይሄ ዜሮ ነው ማለት ነው እዚህ ጋር ስንመጣ ምን አለ ይሄ አሁንም ይሄ ዜሮ ነው ማለት ነው ይሄ እዚህ ጋር ምን አለ ይሄ አንዱ ነጥብጣብ ነው ሌላው ይሄኛው ምንድነው ሶሊ ዲፍን ያለ መንገድ ማለት ነው ስለዚህ አሁንም የጋራ የላቸውም አይቋረጥም ወይም ግንኙነት የላቸውም እንደዚህ ይሆናል then ይሄና ይሄንን አዚኖ ምንምን አረጋው በጫማ ምልክት ውስጥ ያለ ይደመራል 0 ሲደመር 0 ምንድነው የሚሆነው 0 ይሄኛው 0 እንዳለ ይጻፋል እዚህ ጋር ስንት ኢንተርሴክሽን ፖይንት አለ አንድ ስለዚህ አንብቡስ ከዚህ ወደዚህ which is 100 perfect gets it right all right so 10 times 10 is going to be 100 I think this is very simple is that thank you for now let's come to the second problem on the second problem b ማለት እዚህ ጋር ስንመጣ again 1 ማለት it's going to be one line ማለት ነው አሁን አንድ ማለት ነው ምንም ጥያቄ የለውም አራት ማለት አራት ላይን ማለት ነው አራት ላይን 1 2 3 4 እንደዛ አደርጋላችሁ በጥንቃቄ ነው መሳል ያለባችሁ ይሄ ይሆናል አንድ ማለት መጀመሪያ አንድ ነው እዚህ ጋር የምጽፈው ሁለት ማለት ይሄ አንድ ሁለት then we have this አይደለም ስለዚህ ምን ላደርግ ነው now I have to start always from this side 1 2 3 4 5 6 7 8 ይጻፋል እዚህ ጋር ስንት አለኝ 1 2 3 4 እዚህ ጋር ስንት አለኝ 1 2 2 just ይሄ ምንድነው እንደዚህ ይደመራሉ አራት ሲደመር 2 6 እዚህ ጋር ስንት አለ አንድ ኢንተርሴክሽን then do this which is ይሄን ስናረበው ምን ይሆናል 160 this is the way check አድርጉት ካልኩሌተር መጠቀም ይቻላል you have to know how to multiply this with this way let me show you another technique of finding such kind of problem ምናልባት 2 by 2 digit ነው ቀየር የሚል ደግሞ ሌላ ላሳያችሁ ለምሳሌ c እንበልና c 15 times 20
24 ለምሳሌ 15 ሲባዛ በ24 ስንት ይመጣል? ምን የምናደርገው ይሄንን 15 ሲባዛ በ24 ማለት ምን የምናደርገው 15 አንድ ማለት 1 ነው 1 5 ማለት we have to make 5 lines 1 3 4 5 2 ማለት you have to make 2 lines 1 2 4 ማለት this 1 2 3 4 exactly. Now look how we are going to find the product of this one. ይሄ ምን ይሆናል? What's the product of this? ይሄን ፕሮዳክት ለማወቅ ምን የምናደርገው 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 አያችሁት 20 ብለን መጻፍ እንችላለን አንድ ቤት ላይ ወይም ዩኒት ዲጂትስ ላይ 20 ተብሎ አይጻፍም ስለዚህ የ20 የመጀመሪያው ዲጂትስ ብቻ እዚህ ጋር ይጻፍና ዜሮን እዚህ እንጻፍና ሁለትን እዚህ ጋር እንጽፋታለን እንደዚህ ምክንያቱም 20 ተብሎ ዩኒት ዲጂት ላይ አይጻፍም 10 ዲጂት ላይ አይጻፍም 100 ዲጂት ላይ ኤኒ ዲጂት በአንድ ጊዜ ሁለት ቁጥር አይኖርም ስለዚህ የመጀመሪያውን የዚህ ዲጂት የ20ውን የመጀመሪያ ዜሮ እንደዚህ ጽፋለሁ እዚህ ጋር ሲመጣ 1 2 3 4 እዚህ ጋር 1 2 3 4 5 6 7 8 9 10 ይሄ 10 አለኝ እዚህ ጋር 4 አለኝ ስለዚህ ሁለቱን ልደምር ነው ስለዚህ 4 ሲደመር 10 ስንት ይሆናል 14 14 ሲደመር 2 ስንት ይሆናል 14 ሲደመር 2 ስንት ይሆናል 14 ሲደመር 2 16 ተብሎ አይጻፍም መቼም ስለዚህ 16 አንጽፍም 6ን እንጽፍና አንድ is left አንድን ወዴት ሙቭ አረጋታለሁ ወደዚህ እዚህ ጋር ደግሞ ስንት አለኝ 1 2 አይደል 2 ስለዚህ 2 ሲደመር ስንት ይሆናል that's going to be 1 ይሆናል እዚህ ጋር አንድ ስንደምርበት ስንት ይሆናል 2 ይሆናል ስለዚህ ይሄ ምን ሆነ 260 ሆነ ማለት ነው ስለዚህ this is the way how to multiply numbers is that በደንብ ሪቫይዝ አድርግላችሁ ልከልስላችሁ በደንብ አዳምጡኝ ይሄ እንግዲህ እንደዚህ አይነት የማብዛት ዘዴ ጥቅሙ ምንድነው የሚል ጥያቄ ሊነሳባችሁ ይችላል ይሄ ጥቅሙ ምንድነው አንደኛ የተማሪዎችን የማስተዋል ችሎታ ይጨምራል thinking ability for the students በጣም ይጨምራል thinking ability የማሰብ ችሎታን ዴቨሎፕ ያደርጋል ሁለተኛ የማስተዋል ችሎታን ዴቨሎፕ ያደርጋል because ይሄንን በመንሰራበት ጊዜ not only for kids አንዳንድ ጊዜ ቤታችሁ ቁጭ ብላችሁ ማታ በዚህ መጫወት ይችላልላችሁ ከልጆቻችሁ ጋር እስሮ ሰብስባችሁ እንደሚባዛ ይሄ ቀን በጣም ተጨንቀን ያልንበትን አምሮ ሪላክስ ለማድረግ እንጠቀምበታለን ማለት ፕራክቲካል ስለሆነ እንዴት እንደሚባዛ አምሮአችን እየሰራ ሲሄድ በደንብ ኮንሰንትሬሽን እናገኛለን የማስተዋል ችሎታችን ዴቨሎፕ እያደረገ ይሄዳል ማለት ነው ስለዚህ let me repeat once more ይሄን ስናበዛ ምንድነው ያደረኩት አንድ ላይ 1 5 5 ሁለት ማለት 2 4 ማለት እንደዚህ ነው ከዛ እዚህ ጋር ኢንተርሴክሽኑን እንቆጥራለን ይሄ ሲቆጠር እንደሆነ 20 ተብሎ ስለማይጻፍ 0 ይጻፍና 2 አለ ይላል ሁለት ወደ ኔክስት ይመጣ ማለት ነው እዚህ ጋር ደግሞ 1 2 ይሄኛው 10 ሆነ 1 2 3 4 5 6 7 8 9 10 እዚህ ጋር 4 አለ ይሄ ሲደመር 14 ይሆናል እዚህ ጋር ካለችኝ 2 ጋር ሲደምሩ 16 ተብሎ 10 ዲጂትስ ላይ ስለማይጻፍ 6ን ጽፍና 1 ይኖረኛል አንድ ወደዚህ ሙቭ ያደርጋል እዚህ ጋር ስንት ነበር 2 አይደለም 2 ሲደመር 1 ስንት ይሆናል 3 ስለዚህ I was made a mistake ስለዚህ thank you for the revision 360 ይመጣል ማለት ስለዚህ this is all how we are going to do this problem thank you for watching if you have any question welcome to this math for kids channel ኮሜንት አድርጉልኝ ኮሜንት ካላችሁ አመሰግናለሁ እንድሰራላችሁ የምትፈልጉ ጥያቄ ካለ ኮሜንት መስጫ ቦክሱ ላይ በደም ጻፉልኝ በዛ መሰረት አሰዳችኋለሁ ከልብ አመሰግናለሁ thank you for watching and please don't forget to share like and subscribe math for kids channel thank you